تجري بتورنت وسط سلنا برش يتجري جزء تاف كورس انجلش سي موت لياس فرعي لنا عند زاينة سجات وش ندالو يجلس كونا جرا لنا بتجري بكل اللي صار يمي جباتشو يبروموشن سراوش يمي كرنا جرا لنا مالتي شالا هون زيكا بزو سوتش يلا شو جنزاوي تامي تلاينو በጦርነት ጊዜ ያው በሰማይ በመሬት አላያላችን ላይ ሲፈስ የነበረ እሳት ጠቅልሎ ሳይጠፋን ዓለም እንዲያውቅልን ብለን ያው ብዙ ስለሚደርስ ብነ የነበሩ ነገሮችን ሚዲያዎቻችን ሲያርጉ ነበር ሌላ አካላትም ተመሰሳይ ለራሳቸው ዓላማ ሲሉ ደግሞ ተላይ ብቻ ድምር ወጤት የሚዲያው እንትን ስታይ ወደ ቱሪዝሙ ስታመጣው ከፍተኛ ጉዳት ነው ያለው እንደዛ አይነት ወሬ ሲሰማበት የነበረ አካባቢ ላይ መሄድ አይፈልግም ሰው ይፈራል ማለት ነው ምክንያቱም ምስል ተበላሽቷል አሁን እንደ በጣም ውብ በጣም ማራኪ ልምድ የሚገኝበት አዲስ ህይወት የሚታይበት በጣም ውብ የሆነ ተፈጥሮ ውብ የሆነ ባህል ታሪክ ምናምን አገኝበታሉ አይበታሉ ማረበታሉ ራስ ያዝናናበታሉ ብሎ የሚመረጥ የነበረ ቦታ ስለዛ አካባቢ ስለሌላ ነገር ይወራ ስለነበር ፕላስ ደሞ በጣም ከተናንትና ውብ የእንግዳ አይን ማረፊያ የነበሩ ወታደራው ማዘጃ ሆነው የጦር ሜዳ ሆነው ብዙ መከራ የተፈጸመባቸው ቦታዎች ምናምን ስለሆኑ ስለዚህ እንግዳ አሁን በደንብ እንትን ይላል ስጋት ስለሚያድርበት ከመርጫውን ለማስወጣት እንትን ያደርጋል ከዚህ ጋር ተያይዞ ደሞ ይሄ እነዚህ አካባቢዎች የማይሞከሩ አካባቢዎች ናቸው ተብለው ደግሞ ብዙ ሀገራት ደግሞ ዜጎቻቸው ወደዚህ እንዳትሄዱ ብለው ደግሞ ሌላ እንትን አርጓል ስለዚህ እዚህ ምንድነው የሚነግር በጣም አግሬሲቭ የሆነ ስራ የሚጠይቅ በቢሮ ደረጃ እንዲሰራ የማይተው የጋራ የቤት ስራ እንደሆነ ደግሞ በዚህ መወሰድ እንዳለበት እንትን ማድረግ እንፈልጋለን ምክንያቱም የኛ ብቻ አይደለም የዓለም ልምድም ካየ ነው ልክ እንደዛ አይነት መጥፎ ጊዜ ያሳለፉ ሀገራት የመስቦታዎቻቸው ምስል በጣም ይበላሻል የተበላሸ ምስል ሪቢውልድ ለማድረግ ደግማ ለመገንባት ስለ ውብ ስለመሆኑ ስቲል አሁንም እንግዶች መጥተው የማያፍሩበት በጣም የሚዝናኑበት በጣም የሚደነቁበት ስለመሆኑ መስራት ይጠይቃል የእንግዶችን ልብ ማግኘት በራስ መተማመን አምነው እንዲመጡ ብራንዶቻችን የሆነ ነገር ይናገራሉ እዛ ላይ ቃል አለ እዛ ብራንዳችን ላይ የገባነው ቃል ዴሊቨር እንደምናረግ በሚዲያ ነው እንትን ማረግ ያለብንና ስለዚህ እዚ ላይ እኛ የጀመርናቸው ስራዎች አሉ አንደኛው ስራ ምንድነው ያንዳንዱ አሁን ብዙ ተቋርጦ የነበረ ግንኙነቶችን ረዚ ማርገናል ለምሳሌ የስነ ጥንት 14 ፕሮጀክቶች ነበሩ አብዛኞቹ መልሰናቸዋል መልሰናቸዋል ብቻ ሳይሆን የፕሮጀክቱ ባለቤቶች መጥተው ሳምንታት ቆይተው ተመልሰው ሄደው ደግሞ መጥተው ፕሮጀክት ኢምፕሊመንት አድርገዋል ለእንደዚህ ሲመጡ በደንብ ነው የምንቀበለው ይዘውት የሄዱት ነገር ደግሞ እነሱም ስላንተ ሄደው የሚናገሩት ነገር አለ ያንዳንዱ የሚሄዱት የምርምር ተቋም ላይ የሚሰሩበት ዩኒቨርሲቲ ላይ የሚሄዱት ኤምባሲ ላይ እንትን ያደርጋሉ ሁለተኛ በኢትዮጵያ ውስጥ ያሉ የቱር ካምፓኒ ትግራይ ላይ መጥተው በመቀሌ ገብቶ ሶሪ በመቀሌ ገብቶ በሽረ እንዲወጣ አርገናል ለሳምንት ያክል ዙሮው እንዲያዩ ምክንያቱም እንግዳ ይዘው ከመጣታቸው በፊት በተግባር ትግራይ አሁን አንደኛው ከምንም ተተኳሽ ይሁን ከሌላ ስጋት ምናምን ነጻ ስለመሆኑ መስበታዎች ሁለተኛ ህዝቡ ምንም ቢበደልም በደሉ ቫይረሳም ጉዳቱ ትኩስ ቢሆንስ ከሆነም እንግዳ ለመቀበል ግን ዝግጁ ስለመሆኑ የእንግዳ ተቀባይነት ባህሉ በዚህ አጋጣሚ ያላጣው ክብር እንደሆነም ማየት ነበረባቸው መተው አይተው የነሱም ሲመጡም በድጋፍ ደብዳቤ ሰጥተን ሰው አርገን ሲወጡም የመጨረሻ እይታቸው ተቀበለ ማለት እንትን ያደርግናቸው ቀጥለን በየጊዜው ኢንዱስትሪ ላይ በጣም ፈላጭ ቆራጭ ሆኑ እንደፈለጉ እንደዚህ የሚያጠዙት አካላት አድራስ አርገናቸዋል በጣም ተከታታይ የሆነ ግንኙነቶች አሉን በግንኙነታችን ላይ ትግራይ በፓኬጃቸው ውስጥ አስገብተው እንዲሸጧት እኛ በጣም ኮሚትመንቱ እንዳለን መስበቶቻችን ደግሞ ለነሱም አይዳል ቦታ እንደሆኑ እንትን ለማድረግ ሞክረናል ብዙ እንትን አሉ ከኋላቸው ብዙ የዓለም አቀፍ ቱር ኦፕሬተሮች ያሏቸው በጣም ተጽዕኖ ፈጣሪ ተቋማትና ግለሰቦችንም ለማግኘት ሙከራ አድርገናል ከዚህ በተጨማሪ እኛ የዲጂታል ፕሬዘንሳችን ማሻሻል እንፈልጋለን
ምክንያቱ በሜይንስትሪም ሚዲያ ብቻ መስራው ነገር አይደለም አርቲክል በመጻፍ ብቻ የምትቀይረው ነገር አይደለም ስለዚህ ዲጂታሊ ፕሬዘንስ ከፍ ማድረግ አለብህ ማለት ነው ሶ ዲጂታሊ ፕሬዘንሳችን ከፍ አድርገን እኛ ጊዜው የቴክኖሎጂ ጊዜ ነው እኛ ቴክኖሎጂካሊ ኢኩዊፕድ አይደለንም ስለዚህ የቀረረን ነገር እናውቀዋለን ስለዚህ በአቅማችን ልንደርስበት የምንችለው ነገር አትሊስት ዲጂታል አካውንቶቻችንን በርከት አድርገናል ከአንድ ወደ 4 5 ከፍ አድርገናል ገና ስራ ላይ ውለው ምናምን ውጤታቸው አላየናቸው በቴክኖሎጂ የሚያግዙን ሰዎችንም ከጎናችን እንትን ያረግን ነው እናንተም የቤት ስራ አላችሁ ምክንያቱም ብዙ እንግዳ ነው ያለ ለእያንዳንዱ እንግዳ የምትደርስበትን ቻናል የተለያየ ነው ለምሳሌ በሜይንስትሪም ሪጅናል ሚዲያዎቻችን የምትደርስበትን ኦዲየንስ ናሽናሉ ሚዲያ ደግሞ የምትደርስበትን በኢንተርናሽናሉ በዲጂታሉ በሁሉ መንገድ የምትደርሰው እንግዳ ብዙ ስለሆነ በተለይ በተለይ እኛ ጋር የሚመጡ ደግሞ በሪኮመንዴሽን የሚመጡ ናቸው የሚበዙ ስለዚህ ቀድሞ የመጡ አንተ ጋር በደንብ አድርገህ ተንከባክበህ ቆንጆ ኤክስፒሪንስ ይዘው እንዲሄዱ ማድረግ ይጠበቅብሃል እስካሁን የመጡት በአሉታ የሚያነሱት ቁልፍ በአግባቡ አለማግኘት ምክንያቱም ብዙ የመስህብ ቦታዎች ያሉ ሰዎች ቁልፍ የሚይዙ ሰዎች ኑሯቸው በሌላ መንገድ የሚመሩ ሰዎች ስለሆኑ እዛ አካባቢ ሁሌ ተቀምጠው ስለማይጠብቁ ትኬቶች ተዘግተው መቆየት ያው በሙሉ ወደ ኢንዱስትሪ አለመመለሳችን ያመጣው እንትን ነው ሁለተኛ ደግሞ ህይወት ራሱ ያው ሙሉ በሙሉ ከቱሪዝም ቱሪዝሙ ሙሉ በሙሉ በቆመበት ጊዜ ብቻ ሳይሆን ቱሪዝሙም አክቲቭ በነበረበት ጊዜ እነዚህ ሰዎች ህይወታቸው የሚመሩት በሌላ አማራጭ ስለነበር እንደዛ አይነት ክፍተቶች አሉ እነዛ ክፍተቶችን ለመሙላት እየሰራን ነው ዳሳስ አድርገናል እኛ እንግዳ መቀበል እንችላለን አንችልም እኛ ከባድ ፈተናችን ሰርቪስ ነው ምክንያቱም ቆንጆ ቆንጆ ሎጆቻችን ወድመዋል ሬስቶራንቶች ወድመዋል ሆቴሎች ወድመዋል እዛ ኢንቨስት ያደረጉ ሰዎች ሌላ ላይ ኢንቨስት አድርገው ቢሊየነር መሆን የሚችሉት ባለውለታ ናቸው ለኢንዱስትሪ ሆቴል ሎጅ ሰርቪስ መስጫ እንትን ላይ ኢንቨስት ያደረጉ የትግራይ ባለሀብቶች እና የውጭ ዜጎች እንደ ባለውለታ ነው የምትቆጥራቸው ምክንያቱም ኢንዱስትሪው ቆንጆ መስህብ አለ ለዛም የሚመጥን ሰርቪስ ካለህና አንተ እንግዳ አቀባበልህና የዲስቲኔሽን ልማት በጣም ስማርት ከሆነ በአለም ገበያ ላይ ትቆያለህ አለበለዚያ ያው የጨለማው ጫፍ ላይ ሆነ ሀብትህ እንደ እዳ የሚቆጠርበት እንትን ነው የሚሆነው ተቃራኒ ነው የሚሆነውና ስለዚህ እዛ ላይ የሚቀሩ ነገሮች ዴፊኒትሊ ብዙ ናቸው ምን እንደሚቀረን ግን አውቀን በስትራቴጂ የሄድንበት ነው ውጤቶች አሉ የውጤቶቹ ምልክቶች በየጊዜው የሚመጥነን ቁጥር ባይሆንም እንግዳ አስካውን አልተቋረጠም ራይት ነው ዛሬ አሁን ወደ ስቱዲዮ ከመግባቴ በፊት አፋር ገብቶ ደርሶ የመጣ ቲም ገራ አልታ ላይ አለ ስለዚህ ምን ማለት ነው እንግዳ እየመጣ ነው የመጣ እንግዳ ግን ትንሽ ነው ሊመጣም ይገባ ብዙ ነው ኢንዱስትሪው ለሌላ ሴክተር ደግፎ ቆንጆ የኢኮኖሚ ፒላር ሆኖ ማገልገል ስለሚገባው ዲጂታሊ በጣም ፕሬዘንሳችን ከፍ ማድረግ አለበት የዲጂታል ማርኬቲንግ እንትናችን በጣም እንት ማድረግ አለበት ዲስቲኔሽናችን እንት ማድረግ አለበት በደንብ ዲቨሎፕ ማድረግ አለብን በደንብ ለመቀየር ከቻልን ኢንዱስትሪው የማህበረሰቡን ተስፋ በመመለስ ክብርን በመጠበቅ አማራጭ የኢኮኖሚ እንትንን በመሆን እኛ እንድንኖር ብዙ መስዋዕት ለከፈሉልን ሰዎች የሥራ ዕድል ፈጥሮ ወደ ህይወት እንዲመለሱ የሚያርግ ትልቅ የሆነ አቅም ያለው ነገ ያለምንም ጥርጥር ትግራይ ከአለም ጋር የሚያወዳድራት ይሄ ኢንዱስትሪ ነው እንግዲህ ከሰዓቱ ጋር አያይዘን ስለምንሄድ እዛ ጋር የምትሰሩት ነገር ሊኖር ይችላል ግን እዚህ ላይ አንድ ነገር ጥሩ የገለጽከው ነገር አለ የአገልግሎት መስጫ ጉዳይ የሁላችን ነው ጥረት መደረግ አለበት በዙሪያ ያልከው የአገልግሎት መስጫ ከሌለ ለቱሪስቶች የማይመች ከሆነ ጥሩ አይደለም እና በዙሪያ ቢሰራበት ጥሩ ነው የማስተዋወቅ ስራም የትግራይ ባህልና ቱሪዝም ቢሮ ስራ ብቻ ሳይሆን የሁሉም ነው ያልከው ነገር ጥሩ ነው ግን ከዚህ ጋር ጎን ለጎን የወደሙ ቅርሶቻችን እንግዲህ ወደ ነበሩበት ለመመለስ ወይም መልሶ ለመገንባት ከተፈለገ ያው እነዚህ ቅርሶች ጥገና ይፈልጋሉ እና በጥገና ዙሪያ የተሰራ ስራ እንዲያው ምንድን ነው የሚመስለው ሚለው በተለይ ከዩኒቨርሲቲዎች ጋር ተባብራችሁ የምትሰሩት ነገር ስራ ካለ እስቲ በዙሪያ ብትገልጽልን በጣም አሪፍ ነው በቀጣይ ባለሙያዎች በደንብ አስተያየት ሊሰጡበት ይችላሉ ያው እንደ ቢሮ ኃላፊ ራሴ ያስተባበርኩ መሰራው ላይ ለመግለጽ ያክል እኛ ቅርሶቻችን ለብዙ ሺህ አመታት የመጡ ቅርሶች ስለሆኑ እንክብካቤ እንኳን ጦርነት ተጨምሮበት ጦርነት ባይጨመርበት ራሱ ልዩ እንክብካቤ የሚፈልጉ ቅርሶች አሉ
እንዳለ መታደል ሆኖ ደሞ ልክ ጦርነት ሲመጣ እንክብካቤው ቀርቶ ጥቃት ነው እንትን ሆነና አሁን ከፍተኛ የሆነ ውድመት ደርሶብናል። መመለስ ማን ይችላልቸው ውድመቶች አሉ። መመለስ ምን ይችላልቸው ግን ከዘገየን ደሞ ለናጣቸው ምን ይችላል ነገሮች አሉና እዚህ ጋር እየሰራን ያለው ሁለት አፕሮች ነው የምንከተለው። የመጀመሪያ አፕሮች የማህበረሰብ አነሳስተን የምትሰራው ስራ ነው። በጣም ውብ አብነት ላንሳለ አክሱም የአቡነ ጴንጤልን ገዳም ከዘጠኙ ቅዱሳን የአባ ጴንጤልን ገዳም ነው። ልክ 2014 ክረምት አካባቢ አንድ ፋሳድ ሙሉ 50 ሜትር አካባቢ የሚጠጋ እንትን አደረገ። የቀሩ ሶስቶቹ ትስስር ስላላቸው ከወረደ ጋር ጀስ የማጣት እድሉ እንትን ነበረ። በዛን ጊዜ መንግስት አቅም የለውም ያንን ለመጸገን ምንድን ነው የተደረገ? መንግስት የሚወስዳትን የማስተባበር ፈቃድ የመስጠት አካላት እንትን የማድረግ በፋብሪካ ዋጋ የሲሚንቶም የሌላ ቁሳቁሶችን ለጽገናው የሚያስፈልጉ ነገሮችን እንዲያስፈቅድ በማድረግ ማህበረሰቡ ብር አዋጥቶ በጣም ውብ በሆነ መንገድ ከማጣት ወደ ማስቀጠል እንትን አደረገ። ቀሪ ስራዎች አሉት እየቀጠለ ነው። ቢያንስ የማቆየት ስራው ግን ተሰራ ማለት ነው። ሌላው ፕሮጀክቶችን ተጻጽፈን ያገኘናቸው የጥገና ስራዎች አሉ። ለምሳሌ በቅርቡ ሳምንታት ባልሞላ ጊዜ የወርልድ ሞኑመንት ፈንድ የተገኘ ፈንድ ከመቀለ ዩኒቨርሲቲ ኢንጌጅ አድርገን የሚሰራ ደብረጼን አቡነ አብርሃም ደብረጼን ገራ አልታ ላይ የሚሰራ ጽገና አለን። ሌላ በጀስ ይሄ በሁለተኛ አፕሮች ነው። ልክ ፕሮጀክት ጽፈ ፈንድ አግኝተ ከውጭም ከዩኒቨርሲቲዎቻችን ጋር ትስስር በመፍጠር ማለት ነው። በማህበረሰብ መልፋ ማርያም ላይ እንደዚሁ የሚሰራ የጽገና ስራ አለ። ጉንዳ ጉንዶ እንደምታውቀው ጽገና ተካሂዶ በመቀለ ዩኒቨርሲቲ እና በትግራይ ባህልና ቱሪዝም ያው ትልቅ ክሬዲት አለኝ ለትግራይ መንግስት በራሱ አቅም ያስጠገነው ገዳም ነበር። ለምረቃ ከወር ያነሰ ጊዜ ሲቀር ነው ጦርነት የተከፈተው። ስለዚህ ሳይጨረስ እንትን ስላደረገ እና ከዛ በኋላ አዳዲስ ዲቨሎፕመንቶች ስላሉ እሱም ለመጨረስ ተጀምሮ የነበረ የሙዚየም ስራም እንዲጀመር አሁን ደግሞ የእቃ ቤቱ ሙሉ በሙሉ በንፋስ ተገንጥሎ እዛ ያሉ በጣም ውብ ቅርሶች አደጋ ላይ ወድቀው ስለነበር ከዚህ ያው ቢሮ የነበረው ሀብት ከዩኒቨርሲቲ ጋር ማች በማድረግ አሁን ስራ ላይ ይገኛል። እነዚህም አክቲቭ አድርገናል። ብዙ የኢመርጀንሲ ስራዎች ሰርተናል። ለምሳሌ የተመቱና የተበታተኑ የአርኪኦሎጂካል በስነ ጥንት እንትን የተገኙ ኮሌክሽኖች ጠላት ሆን ብሎ በጣም ውብ ቅርስ እንደሆነ ስላወቀ በታትኗቸው ነው ሄደ ሰብሮ በትኖ ምናምን። ስለዚህ ምንም አይሆንም ኦልሬዲ ባክ ነው አንዴ ለቀጣይ ለምርምር ሊውሉ የሚችሉ ግን እነዛ የተሻለ ቦታ ላይ ማስቀመጥ ፓክ ማድረግ ላይ እንደዚህ አይነት ስራዎች ተሰርተዋል። በተለይ ቀደም ብሎ ደግሞ በነበረ ሲዝን ለጉዳት በር የሚከፍቱ የነበሩ ነገሮችን መጠነኛ የሆኑ የቅርስ ጥገና ስራዎችን ሲሰራ ነበር። የሚበልጡት ስራዎች የሚቀጥሉት ከዚህ በኋላ ነው። ምክንያቱም ከዚህ በፊት እንግዶች የሚመጡት ለምርምር ነው። አሁን በሰዓት ምርምር ቀጣይ ስቴፓችን እንጂ የመጀመሪያ ስራችን የሚሆነው ከሪሃብሊቴሽን ነው መጀመሪያ ያለበት። ስለዚህ ከማዳን ስራ ይጀምራሉ፣ ቀጥሎ ምርምር ሊቀጥል ይችላል። ከምርምር በኋላ ልማት ይመጣል። ከዚህ በፊት በቃ ምርምርና ምርምር ነው። ጀስ ስራ ሰርቶ ምናምን መጽሐፍ ያሳትማል፣ አርቲክል እንትን ያደርጋል። እኛ ግን የምንጠቀመው እንትን አልነበርም። እና አሁን ፕሪዮሪቲ ሴት ያደረግነው ፕሪዮሪቲ ላይ እንዲገቡ እያደረግን ነው። የቅርስ ጥገና ስራ ጀምረናል። እውነት ለመናገር የቅርስ ጥገና ሂውጅ ሪሶርስ ነው የሚፈልገው፣ ግን በጣም የሚገርምና ሳንጠቀምበት የቆየን አሁን ከተጠቀምንበት ሩቅ የሚወስደን ማህበረሰባችን ቅርስ ይጠብቃል ብቻ ሳይሆን ቅርሱ ይጠግናል። አንተ ማድረግ ያለብህ ማስተባበርና አንተ ደግሞ የምትችላትን ማች ማድረግ ነው ያለብህ። ከዚህ የዘለለ ደግሞ ከውጭ በደንብ ፕሮጀክት በመጻፍ አሁን ኢንተርናሽናላይዜሽን ሩቅ ሄደናል። ካለን ችግር አንጻር ግን በቂ አይደለም። ስለዚህ እዛ ብዙ ፕሮጀክት ላይ የፕሮጀክት ፕሮፖዛል ትልካለ አይተው ለኢመርጀንሲ ፈንድ የሚሆን እየፈቀዱ ራሳቸውም ጆይን እያደረጉ ዩኒቨርሲቲዎቻችንም እንትን እያደረግን ወደ ስራ ከገባን ቅርሶቻችን ማትረፍ የሚገቡን ቅርሶቻችንን ማትረፍ እንችላለን። እነሱ ደግሞ እዛው ያሉ ለልማት ልንጠቀምባቸው የምንችል እድል አለ። ግን ይህንን በቢሮ አቅም
በየክልል መንግስታችን አቅም ይሰራብትን ምንም ተሰራ ነገር እንደሌለ ቀድመ ራስን ታሳምናለ ማለት ምክንያቱም ሂውጅ ሪሶርስ ነው የሚፈልገው ትላችን ደግሞ ብዙ መከራዎች አሉት ያው በየ ከመቆ ቤቱ ተፈናቅሎ በመከራ የሚገኝ ህዝብ አለ ለኛ ሲል ብዙ ያካል መስዋዕት የከፈለ በብዙ የጤና ችግር ብዙ የህክምና እንትን ላይ ያለ ህዝብ አለን ማህበረሰባችን አሁን እንዳየው ያው ተፈጥሮም ትንሽ በድሎናል ሰዎች ብቻ ሳይሆን ተፈጥሮም ትንሽ ስራው ሰርቷል ያው ድርቁ የዝናብ እጥረቱ ያንበጣው የምናምኑ አሁን ደግሞ የዝናውን ስታይ ስለዚህ እንደዚህ ሁሉ ነገሮች ይያሉ ካለች በጣም ከተራቆተች ኪስ ብትጠብቅ ያው መጨረሻ ጥመጥፎ ነው የሚሆነውና ስለዚህ ወይ አውታችን እኛ ማህበረሰባችን የሚችለው ነገር ያደርጋል በትልቁ ነገር ግን ከፈንድ ሬዝ በማድረግ ፕሮፖዛል በመጻፍ የኦልድ ፓርትነሮችንም ላኪ ኢናፍ በጣም ዝግጁ ናቸው ኤክሰፕት ሙሉ በሙሉ ከወደምባቸው የፕሮጀክት ሳይታቸው ሙሉ በሙሉ ከወደምባቸው ፓርትነሮች ውጭ አብዛኞቹ ፍላጎት አላቸው አሁን ራሱ አንድ ሁለት ፓርትነሮች አሉ ስራ ላይ ትናንትና ከትናንት ወዲያ ተቀበልናቸው 11 ቀን ይመጣሉ 15 ቀን ይመጣሉ አይተው ይሄዳሉ ልክ ከዚህ በፊት የነበረ የፕሮጀክታቸው ሪቫይዝ አድርገው ሪሃቢሊቴሽኑ ሌላ ተጨማሪ ሽቶ ጎል አድርገው ይመጣሉ ደን የጠገና ስራዎች እየሰራን ነው ትኩረት የሚሻ የብዙ እርዳታ ቢጠይቅ በተለይ ደግሞ ውድመቱ መጥፎ የሚያደርገው ላጋጠመህ ነገር ሳይንሳዊ ያልሆነ የጥገና ስራ ለመስራት ስትሞክር አሁን ያጋጠመህ ነገር አሻራ በሚያጠፋ መንገድ ጥገና ስታደርግ ደግሞ ሌላ ጉዳት ስለሆነ እኛ ሲሪየስሊ ነው ምክንያቱም ብዙ አገራት ከጦርነት በኋላ የቅርስ ጥገና ጉዳይ ለሌላ ጦርነት ዳርጓቸዋል ለሌላ ድህነትና ለሌላ መከራ በር ስለከፈተላቸው እኛ ከነሱም ያጋጠማቸው እኛ ላይ እንዳያጋጥም ጥንቃቄ አድርገን ድሮ የቆየልን ቆንጆ ጥበብና ዊዝደም ደግሞ እሱ ደግሞ የአፕሮቻችን አካል አድርገን ቅርሶቻችንን ጠግነን ከመከራ ለማትረፍ ለልማት ለማዋልና ማህበረሰባችን ከዛ አምባሻ ቆርሶ እንዲመገቡ ለማድረግ የወደፊት የቤት ስራ ነው እንደ ቢሮ ባለን አቅም የሚገፋ ነገር አይደለም ግን ሁሉ ሰው ሄዶ ስለ ቅርስ አንድ ነው በቃ ቅርስ ለሁላችን ስለሚመለከት እያንዳንዱ የበኩሉ ስራ ከሰራ አይ ቲንክ ቅርሶቻችንን ማዳን የምንችላቸው እናድናለን ጠቅላላ ላይ ያጣናቸውን አጥተናቸዋል በእነሱ እዛ ላይ ያው እንግዲህ እንትን ማድረግ ጊዜማ ዋከን ነው የሚሆነው መልካም ዶክተር እንግዲህ በጥሩ ሁኔታ ነው የገለጽከውና የቅርሱ ጥገና ነገር በክልሉ አቅም ብቻ መስራት እንደማይቻል ለሁሉም ትብብር እንደሚፈልግ ነው የገለጽከው ይሄ መልካም ነገር ነው እንግዲህ የቱሪዝም ዘርፉ በትግራይ በነበረው ጦርነት ውድመት እንደደረሰበት ይታወቃልና አሁን በመልሶ ግንባታ ዙሪያ ስናይ ማለት ነው ሌላ ደግሞ የህዝብ ለህዝብ ግንኙነት ዙሪያ ስናይም ከፍተኛ የሥራ ዕድል በመፍጠርም ዙሪያ ቱሪዝም ከፍተኛ ሚና ይጫወታልና እንዲያው እንደ ቢሮ በዚህ ዙሪያ ምን እየሰራችሁ ነው እዚህ ላይ አሳጥረህ ብትገልጽልኝ እስቲ በጣም አሪፍ በጋጣሚ ሆኖ ይሄ ኢንዱስትሪ ባጋው ስትጠቀምበት ምን ያህል ማለት በጣም ትልቅ እንትን መሳሪያ እንደሆነ ማየት ትችላለህ ማውራትን ትችላለህ አንድ ኤግዛምፕል እናንሳ ያሸንዳ በዓል ባሸንዳ ጊዜ በርካታ ችግሮቻችን ያሉባቸው እንትኖች ላይ አድረስ ለማድረግ መከራል የነበረው የቆጣባዊ ትራንዛክሽን ለማጥናት መከራናል ምናልባት የተጋነነ እንዳይሆን ፈራለሁ ግን ቢሊየንስ እንትን ትራንዛክሽን እንትን አድርጓል ማህበራዊ ችግሮቻችን ለመፍታት በጣም ብዙ ስራ ሰርቷል አይዲፒ ላይ ያሉ የተደፈሩ እህቶቻችን እናቶቻችን የአካል መስዋዕት የከፈሉ ጀግኖቻችን እነሱም ጀስ ለማቀፍ መኮራ አድርገዋል ስለዚህ ሁለተኛ ትንሽ ከተለየ ከሌላ ጊዜ በተለየ በርካታ አክቲቪቲዎችን እስከ 14 15 አክቲቪቲዎችን በእያንዳንዱ ኮሪደር እንዲካተቱ በማድረግ እያንዳንዱ አክቲቪቲ ብዙ ኢኮኖሚ ነው የምታንቀሳቀሰው ብዙ ሰው ነው እዛ የምትይዘው ስራ ድልም ለብዙ ትፈጥራለች ብዙ ኢኮኖሚ ታንቀሳቀሳለች ብዙዎች ደግሞ እዛው ላይ እንዲጠመዱ ታደርጋለች ስለዚህ በተለይ እነዚህ ባህላዊ በዓሎቻችን ምን አይነት ሚና እየተጫወቱ ነው አንደኛው ትልቅ የሆነ የስነልቦናዊ ስብራታችን ለመጠገን በጣም ከፍተኛ የሆነ ሚና እየተጫወቱ ነው ከኤድ ፖለቲክስ እንደሚያወጡት በደንብ አሳይተውናል ቀጥሎ
የህዝብ ለህዝብ ግንኙነት ህዝብ ለህዝብ ግንኙነት ትግራዋይና ከትግራዋይ ውጭ ለሆነ ብቻ ሳይሆን ትግራዋይ ራሱ በእነዚህ በዓል ምክንያት ተገናኝቷል። ለምሳሌ ከአየር መንገድ ስታቲስቲክስ ሂጃ አምጥቼ ነበርና ወደ 168 በረራ ነበሩ ባሸዳ ብቻ። በመስቀል ላይ ብዙ ጊዜ እንትን እንጠይቃለን፣ ድጋፍ እንጠይቃለን። እንደዚህ በዓላት ሲኖርን በረራ ቁጥር እንዲጨምሩልን፣ ዋጋ ቅናሽ እንዲያደርጉ እና ለተለየ እንግዳ ደግሞ ቲኬት ፍሪ እንዲሰጡን። ብዙ ጊዜ ቲኬት ፍሪ ሰጥተው ያው ዋጋ ቅናሽ አድርገውልን አያውቁም፣ ግን ቁጥሩ ይጨምራሉ። ያው ለኛም ጥቅም ነው፣ ለነሱም ጥቅም ነው። ለነሱም ቢዝነስ ነው፣ ለኛ ደግሞ ያው ብዙ እንግዳ እንዲመጣልን አድርገዋል። በዛ ምክንያት ያንዳንዱ ሆቴል ቡክድ ነበር የትም ቦታ ላይ። ስለዚህ ኢኮኖሚ ምን አድርጎታል ማለት ነው፣ በደንብ አድርጎ አንቀሳቅሶታል። በኤድ ፖለቲክስ የተረበሽ ነው እና የተቀጣ ነው ያክል ባሎቻችን እንደሚክሱን አይተንበታል ማለት ነው። ህዝብ ለህዝቡም እንደዚህ እንዳልኩ አሁን ብዙ ትግራዋይ ብዙ ዲያስፖራ ተጋሩ ትግራይ ላይ ተገኝተዋል። ሁሉም ከተሞች ላይ ነበሩ። ከተጋሩ ውጭ የሆኑ በዓል ላይ ተሳታፊ ነበሩ። ስለ ህዝብ ለህዝብ ግንኙነት በጣም ትልቅ የሆነ ሚና ተጫውተዋል። አንድ መሪ ቃሎቻችንም በዓሎቻችን ለስነ ልቦናዊ መዳን ለሰላምና ለመልሶ ማቋቋም እንደሚሉ ለሶስት ዓላማ ፐርፌክትሊ ፊት ያደርጋሉ እነዚህ ማለት ነው። ከዛ በላይ ብንሰራበት በጣም ብዙ ነገራችን እናደርጋለን። አሁን በሰራ ነው ግን እነዚህ ነገሮችን ፕራክቲካሊ አቺቭ ያደረግናቸው ነገር ሜጀር አድርገናል እና እንደዚህ አይነት ሁለተኛ እኛ እንግዶች መጥተው እዚህ አብረውን ውለዋል። በእነሱም በዓል ላይ ሄደን ለመገኘት ሙከራ አድርገናል። ይሄ የተወጣጠረ ስሜት እንትን እንዲረግብና ያው ጠላት የቀነስ ወዳጅ እያበዛ ባህል ሶፍት ነው ባህል። ምክንያቱም አንተ በምታይበት መንገድ መጥፎ ከሆነ ብቻ ነው ባህል ለግጭት የሚመራህ እንጂ በቃ ባህልህ አክብረህ የሰው ባህልም ካከበርክ የሚያገናኝ ነገር የለም። ስለዚህ እዛ ከፍተኛ የሆነ ዲፕሎማሲያዊ ትርፍ አግኝተንበታል፣ ፖለቲካዊ ትርፍ አግኝተንበታል፣ ኢኮኖሚያዊ እንትን አግኝተንበታል። ሁለተኛ ከዚህ በኋላ እኛ ማውራት የምፈልገው ስለ ሰላምና ስለ ሰላም ብቻ ነው፣ ስለ ቶሎ ድነን ስለ መልማትና ስለ መለወጥ ብቻ ነው። ያለ ኃጢአታችንን ያገኝ የወረደብንን መዓት ቶሎ ሪቨርስ ተደርጎ ህዝባችን ወደ ህይወት መመለስ ነው ያለበት። ወደ ህይወት መመለስ ካለበት ሰላም ይፈልጋል ማለት ነው። ስለዚህ ባህል ለሰላም በጣም ትልቅ መሳሪያ ነው እና በዛ ለምሳሌ በእረቻ በዓል ሄደን ተገኝተን እዛ የፈጠርነው ድባብ ጥሩ ነበር። እነሱም እዚህ መጥተው እኛ አጋጣሚ ነው መርጠን አንቀርብም፣ ለሁሉ ነው የምንጋብዘው። በተጋበዝነው በሚጠቅመን ላይ እንትን እናደርጋለን። ሁለተኛ የሚያገናኙ እንትኖች አሉ። ለምሳሌ ትልቅ ፕሪቪሌጅ የሚደረጉልን ትላልቅ ኤግዚቢሽን ሲኖሩ እንሄዳለን። ለምሳሌ ቱሪዝም ኦሮሚያ ቱሪዝም ዊክ የሚባል ነበር። የብዙ የአፍሪካና የዓለም በጣም ታዋቂ የሚባሉ ካምፓኒዎች የሚገኙበት እንትን ነበር። እዛ ተገኝተን እኛ ባህላችን አስተዋውቀናል፣ ዲስቲኔሽናችንም አስተዋውቀናል። አሁን ደግሞ ያለው ነባራዊ ሁኔታ አመቺስ እንደሆነ እንግዳ ለማሳየት ሞክረናል። በዚህ ምክንያት ብዙ አትራክ እንደምናደርግ ኢሚዲየት ውጤትም ያገኘንበት አለ። በቀጣይ ያው ብዙ ነገር ኤክስፔክት እናደርጋለን። አንድ ወር አካባቢ የሚቆይ በአይነቱ ትንሽ ለየት ያለ ኢንተርናሽናል የቱሪዝምና ሆስፒታሊቲ ኤግዚቢሽን ነበር። እዛም ተሳትፈን ቆንጆ የሆነ እንትን ኢሜጅ ፈጥረን ብዙ ሰዎችን አትራክት አድርገን በጣም ቁልፍ የሆኑ ሰዎችን ታፕ አድርገን መጥተናል። ሌላ በበዓል ሲመጡ በዓሎቻችን አብዛኛዎቹ ከቱር ጋር አገናኝተናቸዋል እና ዝም ብሎ አንድ ኤግዛምፕል ብቻ ላንሳ። በአሸንዳ ጊዜ የመጣ ቲም ግራልታ ወስደነዋል። ግራልታ የወሰድነው ቲም የቪዚት ኦሮሚያ የሚባል ትልቅ ካምፓኒ ነው። በሀገሪቱ በመስህብ በማስተዋወቅ በጣም ሩቅ ርቀት የሄደ ተቋም ነው። አሁን በደንብ አድርገው አስተዋውቀውልናል። ያንን በማስተዋወቃቸው ብዙ እንግዳ እንዲመጣ እንትን እንዳለው ማለት ኢማጅን እናደርጋለን። የተወሰኑትንም የሚመጡ ሰዎች እንዴት እንደመጡ ለመጠየቅ ስንሞክር የዛ ኮንትሪቢሽን እንዳለ ለማግኘት ሞክረናል። ለንደን ላይ እኛ ወጪ ስለማንችል ለንደን አልሄድም፣ ለንደን በሄዱት ሰዓት የእኛ ዲስቲኔሽን አስተዋውቀውልናል። ይሄ የምን ውጤት ነው? የመገናኘት ውጤት ነው። ቀጥሎ የገርዓልታ ላይ የሚገኙ የሰባት በጣም ቆንጆ የሆኑ መስህብ ቦታዎች የድሮን ቅረጻ ተደርጎ በኒውዮርክ ሜትሮፖሊታን ሚዚየም ኦፍ አርት በሚባል 4.5 ሚሊዮን ጎብኚ ያለበት እንትን ላይ በዓለም ቶፕ 20 ቤስት ዲስቲኔሽን በሚባሉ ተመርጠው በታቀፈው ፓኬጅ ላይ ዘሚት የሚባል የአሜሪካ ካምፓኒ ጋር በመነጋገር
በነጻ በነጻ ቀረጻ ተደርጎልን የቀረጻው እኛ ኮፒ ለኛ አስቀርተን ቀሪው ደግሞ በዛ 4.5 ሚሊዮን ጎብኚ ባለበት ሙዚየም ላይ ለኤግዚቢሽን እንትን አርገናል። ያ የግንኙነቱ ውጤት ነው። ሶ ያን ያህል ይሄን ስራ ሰሰራ በዚህ አጋጣሚ ቀድም ያልነው የተበላሸ ኢሜጅ መመለስ ላይ ብዙ ሰዎች ኮንፊደንስ እንዲኖራቸው ትረስ እንዲኖራቸው እነዛ ሰዎች እንግዲህ በራህ ላይ ሄደው ነው ቀረጻ ያካሄዱ። ቀረጻ ካሄዱ ሲመለሱ ያን እንደዚህ አርገን አሁን በዚህ ሰዓት ፍሬሽ ነው። ምክንያቱም ከጦርነቱ በፊት የነበረ ምስል አይደለም ወደ ገበያ ይዘን እየወጣን ያለ ነው። ፍሬሽ ከጦርነቱ በኋላ ጉዳቱም አንድ ስቶሪ ነው ለእንግዳም ይነገር ከዚህ በኋላ ምክንያቱም አንድ ኒው ፕሮዳክት ይያሉ ቀድምና ስለዚህ ይሄ አርገና እነዚህ የግንኙነት ውጤቶች ናቸው የሰላም ውጤቶች ናቸው። በዚህ አጋጣሚ ህዝብ ለህዝብ ኢሜጅ ለማቀየርም ኢኮኖሚ ለማነቃቃትም ቀድም ያክሱም ኮንፈረንስ ያልኩም የዛ ውጤት ነው። አሁንም ይከተለ ነው እዚ ላይ ዶክተር አሁን ጨርሰናል ለመጨረሻ ጥያቄ ላንሳውና ምናልባት የትግራይ ቱሪዝምን ብዙዎች ድጎኝ ይፈልጋሉና በተጨባጭ ግልጽ ለማድረግ ያለ ስጋት መተው ገብተው መውጣት እንዲችሉ እዚ ላይ እንዲያው በተጨባጭ የትግራይ ቱሪዝም በአሁን ሰዓት በምን ሁኔታ ላይ ይገኛል ሚልስኪ መልእክትም ማስተላለፍ የምትፈልገው ነገር አሪፍ ጥያቄ ነው። አሪፍ ጥያቄ ነው። በአጋጣሚ ነው እኛ ከምን መሰክር ሰዎች ራሳቸው መተው ሪል መሬት ላይ ያለ ነገር ይዩ ብለን ቀድም ባልኩ መንገድ ሄደንበት ጥናትም አድርገን እኛም እንግዳ ሲመጣ በራሳችን መንገድ ወይ እንደ ሐላፊዎች ራሳችን ወይ ደግሞ ባለሙያዎቻችን እየላክን አብረን ያለ ሁኔታ እንተናረጋለን። በጸጥታ ደረጃ ትግራይ ለእንግዳ የሚያሰጋ አካባቢ አይደለም። ቀድም ነግራለሁ ዛሬ እንግዶች አሉን። ቱሪስትም የፕሮጀክት ፓርትነርም ፊልድ ነው ያሉ ፎሎው አፕ አለ። በጣም ደስተኞች ናቸው። ቀደም የቆልፍ ባግዋው ቶሎ ካለ ማግኔት ምናምን ጋር የተያዙ ካልሆነ በስተቀር በደህንነት ደረጃ ትግራይ ሴፍ ዲስቲኔሽን ናት። አሁን ለእንግዳ የተመቸት እንትናት ይሄ የሰላም ውጤት ነው። እንደዛ ስልህ በጣም ሁሉ ነገር የሞላልን ስለሆነ አይደለም። መስህብ ቦታዎቻችን ያሉ ሁሉ መከራ አሳልፈውም በጣም ውበታቸው እንትን የሚቀማቸው ነገር የለም። ከዛ ደግሞ ለዛ ኢናብሊንግ ኢንቫይሮንመንቱ ሰላም ነው። ከዛ ቀጥሎ ያለው ደግሞ የማህበረሰባችን የእንግዳ ተቀባይ ነው። አሁን ቤት ገብተው ምናምን እንጀራ በበርበሬ የተጋበዙ ፎቶ ሲልኩልኝ ነበር። ህፃናት ከትምህርት ቤት ከብዙ ጊዜ በኋላ እንግዳ ማየት ስለቻሉ ከትምህርት ቤት በር ገፍትረው እንግዳው ጋር ሄደው ምናምን የሚሸጥ ነገር እንቁላል የጠበሰ እንቁላል የሚሸጥ ድንጋይ ደግሞ አሉ። አብርሃ ጾሃ አካባቢ ምናምን ለበዳንት ያሉ የሚሸጧቸው ትናንሽ ድንጋዮች አሉ። እነሱ ይዞ እንግዳ ጋር እንትን ያደርጋሉ። እስካሁን ከህዝቡ እንደዚህ ስለተበደለ እንደዚህ ከፍቶት ስለነበር እንደዚህ ፊቱ አጨለመብኝ ከዚህ አታልፉም ማለን እንደዚህ ያረገብን የሚል አንድም እንግዳ እስካሁን ማለት ነው። ቱር ካምፓኒውን በተመሳሳይ ፊድባክ አላቸው። እኛም ጥናት አድርገን ተመሳሳይ ነው። በየጊዜው የሚመጡ እንግዶችንም ተመሳሳይ ነው። እና ትግራይ ሴፍ ናት። በአጋጣሚ ሆኖ ከጥቂት በአገሪቱ ያሉ ለእንግዳ የተመቹ አካባቢዎች ትግራይ የተሻለች ናት። የጎረቤት ግጭት ጋር ተያይዞ የነበረ ብጫ ላይን ሬድ ሆኖ ነበር። አሁን ሪኦፕኒንግ ስንሰራ ይሄንን እናደርጋለን። ትራቭል ባኑም ትራቭል ዋርኒንጉም እንዲያሻሽሉ ዜጎቻቸው ሪኮመንድ እንዲያደርጉ ብዙ ጊዜ እንደዚህ ሪስክ ለሚፈሩ እንግዶች ነው እንጂ ለአድቨንቸር ቱሪስት ጦርነት ኖረ አልኖረ they don't care ይመጣሉ። ስለዚህ አሁንኛ ለሁሉም አይነት እንግዳ የተመቸች ሀገር ስላለችን ክልል ስላለችን አዳዲስ የቱሪዝም ምርቶች ስላሉን አዳዲስ የቱሪዝም ኮሪደሮችን መፍጠር ስላለብን ራሱ ችግሩ ሌላ ስቶሪ ስለሆነ ሌላ ኢንፑት ነው ከዚህ በኋላ ለእንግዳ እንትን የምታደርገውና ትግራይ ለብዙ ሚዲያዎች እንትን ያረግን ነው። ትግራይ ያለ ምንም ስጋት በእኛ ቁጥጥር ከሆነ መሬት ውጭ የሚንቀሳቀስ እንግዳ ለምንም ነገር አይሰጋም። ሴፍ ነው። ህዝባችን እንግዳ ተቀባይ ነው። በሰዎቻችን ውብ ናቸው። ኤክስፒሪንሱ ሌላ ኤክስፒሪንስ ጨምሮ ከዚህ በፊት መጥተው ደግሞ እኛ ጋር የመጡ ሰዎች አሁን ሲመጡ እኛ ጋር የፈሰሰ ማአቱ ይዘት የመጣ የሆነ ነገር እነሱ እንደ ኮንቬንሽናል ቱሪስት ነው አይደለም የሚመጡ በነገራችን ላይ። ምክንያት አንደኛው ከኮሮና በኋላ የቱሪስት ቢሄቨር ተቀይሯል። ቀጥሎ በጣም ኃይለኛ ዳይናሚዝም አለ።
ኢንዱስትሪ ኢንዱስትሪ ላይ ኢንዱስትሪ በጣም ዳይናሚክ ነው። እንደዛ ሁሉ ተለውጦ መልሶ ደግሞ ይሄ ማአት ደግሞ ያመጣው ነገር ሲደባመሩ ትግራይ በጣም ጀስ ውብ መስህብ ቦታ ናት። ደህንነቱ የተጠበቀ ነው። ለዛ ነው ሪኦፕኒንግ ለማካሄድ ከሳምንት በኋላ ሪኦፕኒንግ እናካሄዳለን። ትግራይ ደህንነቷ የተጠበቀ ለእንግዳ የተመቸት መስህብ ቦታ ናት። ማንም መጥቶ ጥሩ ኤክስፒሪንስ የሚያገኝባት ቁስላችንን ሼር የሚያደርግልን ለሪሃቢሊቴሽንም ኮንትሪቢዩት የሚያደርግበት ጥሩ አጋጣሚ ነው ይሄ ጊዜ። እንግዲህ አመሰግናለሁ ዶክተር ለሰጣኝ ሰፊ ማብራሪያ። በድጋሚ በተመልካቾች ስም እጅግ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በዛሬው ዕለት የትግራይ ቱሪዝም ዘርፍ በማነቃቃትና መልሶ በመገንባት ዙሪያ ከትግራይ ባህልና ቱሪዝም ቢሮ ኃላፊ ዶክተር አጽብሃ ገብረ እግዚአብሔር የነበረን ቆይታ ይህ ይመስል ነበር። በሌላ ቀን በአዲስ ርዕሰ ጉዳይ እስክንገናኝ ድረስ በያላችሁበት ሰላም።